ዛሬ አምስት ለሰዎች ማጋራት የሌለባችሁ ነገሮች ልንገራችሁ። የመጀመሪያውና አንደኛው እቅዳችሁን ለሰዎች አታጋሩ። ምክንያቱም ሰው በተፈጥሮ ቀናታማ ይሆናል እናም እንደዚህ አይነት ሰው እቅዳችሁን አበላሽቶ ራሱን ከፊት ያስቀድማል። ሁለተኛው ቀጣይ ትልቁ እርምጃችሁን ሰዎች እንዲያቋጥሩ። ምክንያቱም ሰዎች ሁልጊዜ የእናንተን እርምጃ ተጠቅመው ከእናንተ ፊት ቀድሞ ይገኛሉ። ስለዚህ ሁልጊዜ በዝምታ የምትፈልጉት ቦታ ደርሳችሁ በውጤቱ እንዲገረሙ አርጓቸው። ሶስተኛ ድክመታችሁን ለሰዎች አትንገሩ። ምክንያቱም ሰዎች ያን ካወቁ እናንተን የሚያሰናክል ነገር ከማድረግ ወደ ኋላ አይሉም። ከዛም በውድቀታችሁ ይሳለቁባችኋል። እናም ሰዎች የሚጠቀሙባችሁ ድክመታችሁን ስታሳውቋቸው ብቻ ነው። አራተኛው ሚስጥራችሁን ለማንም አትንገሩ። 90% የሚሆነው ጓደኞቻችሁ ፌክ ናቸው። ሰዎች ሚስጥሮቻችሁን ተጠቅመው ሰው ለእናንተ ያለውን አመለካከት እንዲበላሽ ያደርጋሉ። አምስተኛው ውድቀታችሁን ለሰዎች አታካፍሉ። ምክንያቱም ሰዎች ሁሌ ያንን ውድቀታችሁን እያነሱ አይምሯችሁ እንዲረበሽ ያደርጓችኋል። አምስት ቀናተኛ ጓደኞች እንዳሉን የምንለይበት መንገዶች። አንደኛ ጥሩ ዜና ስንነግራቸው ያላሰብነውና ተቃራኒ መልስ ይሰጡን። ሁለተኛ ስለራሳችን መጥፎ ነገር እንዲሰማን ያረጋል። ሶስተኛ ምንም አይነት የጓደኛ ድጋፍ አያሳዩን። አራተኛ ራሳቸውን ከናንተ ጋር ያወዳድራሉ። አምስተኛና የመጨረሻው በተለያየ አጋጣሚ እናንተን ዝቅ ማድረግና ለማክበር የሚታይባቸው ናቸው።